ወንጀል ታሪካ ጉማ አባታ ሁላ ይሆይ ከተከለሸቀና ይሆይ ሁላ ግን ተነሳተን ዊማ ዊሚን መዳበሪን ደረሸቀማ ማን አባቶ ተጣቀለው ህትኩን ተሆሮ አስባ ሞደለ ይሆይ ቀበለን ሊያ ጥብታ ሞደለ ከጆይ ማቲ ቀበለን ግብሩ ግብሩ ነው ለዲዳማ ነው ዲዳማ ሁላ ይሆይ ነው አፋ ይሆይ ቢካ መንደሳ ከተና አስተርካል ዊማ ዊሚን መዳበረ ደረሸቀም አቶታ አቶዲ ወራ ወራዴችን ቡድማ ሸሬ ከተማን አንገጠንጋ አጣን ምንቆነ ይሁንናን ከጥኖ የምናር ክሊያቲን ይሆይ ለምቂ ከዞ ተሳምኒ ወደለ ፈይማቲን ni waradan man tizunam bilita ibita lamotne leo makom kusim baat etara fura da foch botudia wotudia wotudia apani bilit baan furchan no yin tere saade gum jamanno khan tatin shul yon ne na kulan erata pat tunis bata de na pat asanto goreu main batinus umman yoi minne minne kan yon digibe to risu kala kampai yoi na okor tere dawa bicha digite furusi unan azi oda to vimo da ಇದರಿ ಮಂದಿ ಸಂಧ್ಯಾ ಅನುಕುಮದನ ದಾಪಾನ ವಿಷಯಮ್ಮ ಇಕ್ಕ ಗೋರೆ ತೆರುಸ ಸಾದೆ ನಿಗಿ ಮೊನ್ನ ಬದಲೆ ಮೇನ್ ಉಮ್ಯೋ ಬದೇನ ದಾಪಾನ ಇಕಾನ್ ಹಲ್ಲಾಕನ್ ಗಗಿನ್ನೆನ್ ಕರಿ ಕುಮ್ಮರ್ ಚಂಗಾನ್ ದಗಿನೋಮೆ ದರಶಕಂ ದಗೇನ್ ದರಶಕಂ ನಿಯರೆ ಇತ್ತಂ ಬೆಚೋ ಯೋಯಿಸೆತ ಕಾಗಿಸು ಯೋ ನೀರು ನಾರ್ಚೋಯಿ ಕೋನ್ ಕೆನದ ಸಾಮಿಯು ತುಬ ಅಲ್ಹಮ್ದುಲಿಲ್ಲಾಹ್ ಕಜಮಾ ಅತೋತು ತುಮಾ ಫೋತೋತು ತುಮಾ ಇಕ್ಕ ಗೋರೆ ದಕ್ಕಿನೋಮು ದುನಿಯಾತ್ ಸುಮಾ ದಾಪ್ತುನೋ ಅಪ್ರೋನೋ ಅಪ್ರೋನ್ ಅಪ್ರೋನ್ ಯಾನೋತಿ ಕೊತ್ತಾ ಬಿಯೋನೆ ಕೊತ್ತಾ ಬಿಮಾತ್ ಮೆತು ಹಕಬಾ ಇನ ತಫಾನಾಂಬ ಹಕ ಖಬರ್ ದಗೆಮಾ ಖಬರ್ ಒರೆಮ ಕಿಸಿ ಗಾಫ್ ರನ ಕೋ ಚೋರಿಶತಾ ಇಕಾ ತನ ವೈಕಾ ದಕಿರೋ ಮಿ ದುನಿಯಾ ಇಲಾ ತನ ನೈ ಗೋಸನೋ ಇಲಾ ಲಾ ಗೋಸನೋ ಬಾದಿ ಗೋಸನೋ ತನ ಯೋಟಿ ಒದಲ್ಲಿಚು ಮಾ ಮಗುತಾಯ ಮಗೋರ್ ಬಾಲಿಕಾ ಅಪ್ರೋರಿ ಅರೋ ಬಾಲಿಕಾ ಅಂದ್ರೆ ಆ ಗೋಸನೋ ಬಾಲಿಕಾ ಕಮ ಜಿಪಾ ಅಮ ಕಮ ಜಿಪಾ ಅನ್ನ ಕಮ ಜಿಪಾ ಮಾ ಲಫ ಯೋ ಮಾ ದಮಾ ನುಗು ರಾಕಬೇಚು ಇದನೋ ಇಕಾ ನಿಕೋ ಬೇಚಿ ಮದಿನ ಹಲ್ಲಾಗನ್ ಓಸ್ ಚೀಚ್ ಕೇಸ್ ಬಾಲಿಗೆ ಇಲ್ಲರೆ ಮತುನೆ ಮದೋಚಿ ಬೈರಿಕೋ ಮನೈಚಿ ಬುಡೋಚಿ ಚತಕನ್ನೋಮಿ ಮಗನ ಹಲ್ಲನೋಮಿ ಕೇಸ್ ಜಮನ್ನೋಮಿ ನಿಮಾತು ಜನ ಹಾಯಿನೋಮ್ ಬೆಲ್ಲು ಹುಯಿನೋಮ ಕಾನಿಕ ವೆಚಿ ಕದಮಾನ್ ಅಪ್ಪಳ ಗುತಸಿಯ ಬೇಂತು ಗೋನೆ ಗುತಾನ್ ಕೇದಯ ಮೊಲ್ಪುಂತೆ ವೆಚಿ ಕರದಿಚಾ ಕುರಿನ ಅಗಕ ಬಿಯ ಎಲಿ ನಿರ್ಪಿಸೋಸೋ ಏ ወይ ወይ እሳቲ ካካሊ ወይ አላፈዮ ግሪንግሻልዮ ለግትነኩ ወንም ሽልማቱ ቀድመን ሰጠው ለአርሶ አደሮች ነው ለሞዴል አርሶ አደሮች ለግድም ሽልማት ለጥሩ ተደላላቸው አርሶ ሞዴል ቀበላት ነው ሽልማቱ ምን ሰጠው በግድጋ ምን ሰጣቸው አርሶ አደሮች አርሶ አደር ኡስማን ኑሪዬ ሁሌ ሙንዳዲ ይወሰ ቀበሌ ሁለት ቢሌ ኢማም ከዲር ፋሙ ታችኛው ላይ እንደ ኢማም ከዲር ወክ ያክሪ መንደርከን ደርደረኝው በለከን ደርገናም ይገናኝናም ኢማም ከዲር ሁለት ቪዲዮ ሶስት ወደ ሲሳሺ ብር ፈጣን ወስደው ሳክቲው አቶ ቱርክ አርዲቶ አንደኛ አንሻ አንድ ቪዲዮ 665 ሺህ ፈጣን ወስደው ካፒታል ያስመዘገበ ሞዴል አርሶ አደር ነው። አምስተኛ ሀሰን ሲንቂቾ ጎንጋ ጉሩራ ጉቾ 1 ሚሊዮን 790 ሺህ ካፒታል በማስመዝገብ የዘንድሮ ተሸላሚ አርሶ አደር ሆኗል። ስድስተኛ ኤዳሳ ሁካ በቃ አንደኛ በቃላ ለ 1 ሚሊዮን 620 ሺህ በማስመዝገብ ሰባተኛ ከዲሬ ደው አርሾ ቀበሌ ታችኛው አርሾ 1 ሚሊዮን 534 ሺህ ካፒታል በማስመዝገብ ሁሴን ሱሌ ወደ ጎያቱ 1 ሚሊዮን 340 ሺህ በማስመዝገብ ሁሴን ዘጠኝ ሺህ ብር ኑሪዬ እግሮ ኦፌንሳ 1 ሚሊዮን 309 ሺህ ባንዲራ መሐመድ አጆን ሉኮ 1 ሚሊዮን 284 ሺህ ኢማም ሱልጣን ሐጂ መሐመድ አዞሬ 1 ሚሊዮን 103 ሺህ ካፒታል ማስመዝገብ ሮባ ሰይድ ኡዳና ጮሎክሳ 1 ሚሊዮን 9 ሺህ ካፒታል ማስመዝገብ በርገና ከዲር ያምቦ 984 ሺህ ዲረንሶ ጆፌ አለምቴና 974 ሺህ ሁልጋጋ ቱሚሳ 974 ሺህ ካፒታል በማስመዝገብ ሁሴን አሸው
ደግሞ ሰርግ 896,000 በማስመዝገብ ታግዷል። በመቀጠል የሚሸልማቸው ቀበሌያት ናቸው። ሞዴል አርሶ አደሮችን ተጠናክረን በቅድሚያ የሚሸልማቸው ሶስት አርሶ አደሮ ሶስቱ ቀበሌያት ከቀበሌያቸው አረምን ሙሉ በሙሉ በማጥፋት የምርት ብክነትም የምርት መቀነስ የቀነሱ ቀበሌያት ናቸው። የመጀመሪያ ተሸላሚ ሸዋኮ አላባ የመጀመሪያው ሸዋኮ አላባ ነው። አረምን የመለሰው በማጥፋት ተሸላሚ ሆኖ ቀጥሎ ደግሞ ሰይቀሌ ቢጠና፣ ሶስተኛ የዬ፣ አራተኛ ሚጦ ዱበላ፣ አምስተኛ ወደጎ ያቶ ከሆን ሲቀበል ተሸላማን ታይቲው ቀርቤችሳ ሙተሳ ዲች ሀረማ ሚጦሚሚን ቤሶ ቀበለታል። እናቶችን ቡና ተቋም እንዲወልዱ ያደረጉ ሶስት ምርጥ የቀበሌዎች ናቸው። ሶስት ምርጥ ቀበሌዎች ሙሉ በሙሉ እናቶች ቤት እንዳይወልዱ ያደረጉና በጤና ተቋማት እናት እንድትወልድ እናትም ህፃኑ እንዲድኑ ያደረጉ ታችኛው ቤት በደሌ፣ ሁለተኛ አንሻ፣ ሆነገባ ኩኬ ናቸው። ታችኛ በደሌ ታውካል። ታችኛ በደሌ ታውካል። ሁለተኛ አንሻ አሁን በመቀጠል ለተማሪዎች መስብ ሳይ በማድረግ የመጠነ ማቋረጥን በመቀነስ ህብረተሰብን በማስተባበር የመማር ማስተማሩ ስራ ስኬታማ እንዲሆን ግንባር ቀደም ሚና የተጫወተው የአበክቾ ትምህርት ቤት ነው እና የመጀመሪያው ተሸላሚ ሆነ። የአበክቾ ትምህርት ቤት ተወካይ የአላማ ሞዴል አንደኛ ደረጃ ትምህርት ቤት፣ ሶስተኛ ታውካይ ወረዚህ መጥተው የአመቱ በዘርፉ የመጀመሪያ ተሸላሚ ነው። ሁለተኛው ብሩ ተስፋ የእንጨትና ብረታ ብረት ማህበር ነው ተሸላሚ። ይህም ሶስተኛ ባለጊዜ ኤሌክትሪክ ምድጃ አምራች ማህበር። ሶስቱም ማህበራት ተወካዮች መታችሁም ሽልማታችሁም ከርዕሰ መስተዳደሩ እንድትቀበሉ እንጠይቃለን። በአስቸኳይ ነው በአስቸኳይ ይኑ በመስራት ትልቅ አስተዋጽኦ ያደረገልን ነው የማህመድ አብደላሚ በሞራዲያ ሲሱ ከምር ማሰብ ነው ዲግሪ ዲዛይን ዘላለም ኮንስትራክሽን ድርጅት እና ማህመድ አብደላለም ዲዛይኑ በመስራት የክልሉ ዲዛይን ውስጥ ባለስልጣን ከፍተኛ አስተዋጽኦ ያበረከቱልን በጣም
የምናመሰግነው። ከዛ በመቀጠል ዛሬ የተመረቀውን 42 ቢሊዮን ብር የፈጀውን ውሃ ስራ በመደገፍ የውሃና ኤነርጂ ሚኒስቴር ተወካይ ተከብራችሁ የፌደራልና የክልል ከፍተኛ ስራ ኃላፊዎች፣ የተከበራችሁ የሀገር ሽማግሌዎችና የሃይማኖት መሪዎች፣ የባሉ ባለቤት ሲሆናችሁ የአላባ ልዩ ወረዳ ነዋሪዎች፣ ክቡራትና ክቡራን፣ ሁሉ አስቀድመን መልካም ባህሎቻችን በማጣበር ልማታችን እናፋጥናለን በሚል መሪ ቃል በየዓመቱ በሚከበረው የአላባ ሴራ የዘመን መለወጫ ማጠቃለያ በዓል ላይ ተገኝቼ መልዕክት ለማስተላለፍ በመቻሌ የተሰማኝን ደስታ በክልሉ ሕዝብ፣ መንግስትና በራሴ ስም እየገለጽ እንኳን አደረሳችሁ እላለሁ። መጪው ዘመንም የልማት የብልጽግናና የስኬት እንዲሆንላችሁ እመኛለሁ። ብሔር ብሔረሰቦችና ሕዝቦች ያለፉት ስርዓቶች የግፍ አገዛዝ ዋነኛ ሰለባና ተጠቂ ስለነበሩ በገዛ መሬታቸው ገባርና ጭሰኛ በመሆን ባመረቷቸው ምርቶች ላይ እንኳን የማዘዝ ስልጣን እንዳይኖራቸው በባህላቸውና በቋንቋቸው እንዳይኮሩ ያደረገውንና ለዘመናት ተጭኗቸው የኖረው ጸረ ዲሞክራሲና የጭቆና ስርዓት በማስወገድ ህገ መንግስታዊ ዋስትናቸው ተረጋግጦ ባለፉት ስርዓቶች ተነጥቆ የነበረውም የብሔር ብሔረሰቦችና ህዝቦች የቋንቋ፣ የባህል፣ የሃይማኖት እኩልነት ተረጋግጦ ራስን በራስ የማስተዳደር መብቶች አስከብሮ ሆኗቸዋል። ልማታዊና ዲሞክራሲያዊ መንግስታችን የህዝብ ተሳትፎና ተጠቃሚነት ለማረጋገጥና ብሔር ብሔረሰቦች ወደውና ፈቅዶ የጋራ ሀገር እንዲገነቡ ባደረገው ርብርብ ለዘመናት ተጭኗቸው የነበረው የኃይል አንድነት ተወግዶ የሀገራችን ብሔሮች ብሔረሰቦችና ህዝቦች በልዩነታቸው መካከል ባለው ውበትና ከውበቱ በሚመነጭ አንድነት ጥላ ስር ተሰባስቦ ለልማት ለዲሞክራሲና ለመልካም አስተዳደር ግንባታ በመረባረብና በዚህም በየጊዜው ፈጣንና ቀጣይነት ያለው ለውጥ በማስመዘገብ ላይ ይገኛሉ። የአላባ ብሔር ህገ መንግስቱ ያጎናጸፈው መብት በመጠቀም ቋንቋውንና ባህሉን በማሳደግ ላይ ከመገኘቱ በተጨማሪ ማንነቱ በመከበሩና ራሱን በራሱ የማስተዳደር መብቱን በመጠቀም የልማቱ ተሳታፊና ተጠቃሚ በመሆን ላይ ይገኛል። በመቻቻልና በመጠጋገፍ በአብሮነት መኖር እንደሚቻል ልዩነታችን ውበት ሆኖ ውበታችን አንድነት መሆኑን ባስመሰከሩበት መንገድ በጋራ በመነሳት ባለፉት 3 ዓመታት የእድገትና የትራንስፎርሜሽን እቅድን በተደራጀ የልማት ሰራዊት ለመፈጸም በተደረገው ጥረት አበረታች ውጤት እየተመዘገበ ይገኛል። በቀሪ እቅዱ ዓመታትም በኢኮኖሚ ማህበራዊና ፖለቲካዊ ዘርፎች ከፍተኛ ርብርብ በማድረግ ዋናው ጠላታችን የሆነው ድህነትን በመደቆስ በህገ መንግስቱ እንደተስማማኑ የኢኮኖሚ የፖለቲካና ማህበራዊ አንድ ማህበረሰብ በመገንባት ሀገራችን ከምትታወቅበት ድህነትና አላቀርነት ለማላቀቅ የጀመርነው ትግል ከግብ ለማድረስና የህዳሴውን ጉዞ ለማሳካት የተቀናጀ ርብርብ ይጠበቅብናል። የአላባ ሴራ የዘመን መለወጫ በዓል ባለፉት 2 ሳምንታት ከህፃን እስከ አዋቂ የህብረተሰቡ ክፍሎች በየቀበላው በተገኙበት በልማት ስራዎችና የአላባ እድገት ከየት ወዴት በሚል ዋነኛ ርዕስ በተለያዩ ጉዳዮች ላይ ማለትም በትምህርት፣ በጤና፣ በግብርናና በሌሎችም ማህበራዊ ውይይት በማድረግ ጥንካሬው የበለጠ ለማጎልበትና ድክመቶች የሚታረሙበትና በቀጣይ ዓመታት የበለጠ ውጤት ለማስገኘት ቃል ኪዳን ከመግባት በላይ አባቶች መልካም ባህሎችን እንዲጎለብቱ ለማድረግ የሰራው ስራ እጅግ የሚያስመዘግብ ነው። በልዩ ወረዳው አመራሩ
ይህን ተጠቃሚነት ላይ ተሳትፎ ለማረጋገጥ በወሰደው ቁርጠኛ አቋም በይህ ተሳትፎ በርካታ የልማት ተግባራት በስኬታማነት በመወጣት ላይ ይገኛል። በህዝቡ ተሳትፎ የተገነባ የሀላባ ሆስፒታልና የተለያዩ ተቋማት እንደዚህ ማሳያ ናቸው። ከዚህ አንጻር ህዝቡ ዋነኛ የልማት አቅምና የልማት ኃይል አድርጎ በማንቀሳቀስ ፈጣንና ቀጣይነት ያለው ለውጥ ለማምጣት በዚህ ወረዳ የተጀመረው ስኬት ለሁሉም ክልሉ አካባቢዎች ሊሰፉ የሚገቡ ጉዳዮች ናቸው። ለውጥ ሊመጣ የሚችለው ሁሉንም የልማት ኃይሎች በልማት አጀንዳ ዙሪያ በማነቃነቅ ልማታዊ የህዝብ ተሳትፎና ተጠቃሚነት በማረጋገጥ ብቻ መሆኑን በመገንዘብ በትኩረት የተሰራው ስራ እጅግ የሚያስመሰግን ነው። የተጀመረው የህዝብ ተሳትፎ በማጠናከር የህዳሴው ጉዞ ስኬታማ ለማድረግ የጀመርነውን አጠናክረን መቀጠል ይኖርብናል። ከዚህ አንጻር ወረዳው በሰብል ልማት መልካም ተሞክሮ ያለውና ምርትና ምርታማነቱን እያሳደገ ያለ መሆኑ ይታወቃል። ይሁን እንጂ ሁሉም አርሶ አደሮች ወደ ተመጣጠነ የመፈጸም ደረጃ የደረሱ አይደሉም። በቴክኖሎጂ አጠቃቀም አሁንም ቢሆን በሞዴል አርሶ አደርና በሌሎች አርሶ አደሮች መካከል ሰፊ ልዩነት ይታያል። በመሆኑም በቴክኖሎጂ አጠቃቀምና የተሻሻሉ አሰራሮችን ተግባራዊ በማድረግ ረገድ በአርሶ አደሮች መካከል ያለው ልዩነት ወደ ተመጣጠነ ደረጃ እንዲመጣ ግንባር ቀደሞችና ሌሎች አካላት የጋራ ርብርብ እንዲያደርጉ በዚህ አጋጣሚ ጥሪን ለማስተላለፍ እወዳለሁ። በዚህ በዓል ላይ በርካታ ወጣቶች ታድሞ ይገኛሉ። ከዚህ አንጻር ለወጣቱ ያለ መጣ መሆኑን በማረጋገጥ በተለይ አሁን በተጀመረው ገጠር ስራ እድል ፈጠራ ላይ ተሳትፎ የራሱን ገቢ ለማሳደግ በራሱ ጉልበት መሳተፉ ቁልፍ ተግባርና ባህል አድርጎ መንቀሳቀስ ይኖርበታል። በሌላ መልኩ ወጣቱ የነገ ሀገር ተረካቢ ትውልድ ነው። ይህ ትውልድ ጥራት ባለው ትምህርት ካልታነጸና በእውቀትና በስነ ምግባር የተገነባ ካልሄደ የመከነ ኃይል መሆኑ የማይቀር ነው። በመሆኑም ቀደም ሲል የዞን የልዩ ወረዳ አስተዳዳሪ እንደገለጹትም ወደ ትምህርት ቤት የመጣው ህፃን በአግባቡ ማቆየት በተጨማሪ ጥራት ያለው ትምህርት እንዲያገኝና ብቃት ያለው ዜጋ እንዲሆን ሁላችንም መስራት ይኖርብናል። ወጣቱም ከዚህ አንጻር ልዩ ትኩረት ለትምህርት የሚሰጥ መሆን እንደሚገባው መልእክት ለማስተላለፍ እወዳለሁ። የኢኮኖሚ ባህላችን ጎን ለጎን ማሳደግ ቀጣይነት ላለው የኢኮኖሚ አቅም ግንባታ ወሳኝ በመሆኑ የቁጠባ ባህላችንም ትኩረት ሰጥተን ማሳደግ ይኖርብናል። ህዝቡን አስተባብረን ዋነኛ ጠላታችን በሆነው ድህነት ላይ የተባበረ ክንዳችን በማሳረፍ የሀገራችን ህዳሴ በማረጋገጥ ለልጆቻችን የተለወጠች ያደገችና የበለጸገች ሀገር የማውረስ ኃላፊነት በትጋት እንድንወጣ ጥሬን በድጋሚ ለማስተላለፍ እወዳለሁ። ሌላው የልዩ ወረዳው ቁልፍ ችግር ውሃ መሆኑን የክልሉ መንግስት ይገነዘባል። ችግሩም በአፋጣኝ መፈታት ያለበት መሆኑን ያምናል። ከዚህ አንጻር የተጀመረው ስራ አለ። ይህ የተጀመረው ስራ በክልሉ መንግስት በልዩ ወረዳው ህዝብና አመራር አካላት በጋራ ርብርብ በፍጥነት እንዲፈታ ከአሁኑ ጀምረን የጀመረውን አጠናክረን የምንሄድ መሆኑንና የህዝቡ ተሳትፎም በሁሉም ዘርፍ በብቃት ተጠናክሮ መቀጠል እንደሚገባው አቶ ኑረዲን ሀሰን የተወሰኑ ከክልልና ከፌደራል የመጡ እንግዶች አሉ። እነሱ የምስክር ወረቀት ይሰጡልናል፣ የሽልማት ይሰጡልናል ማለት ነው። ቅርታ በቅድሚያ አቶ ተመስገን ጥላሁን የኢትዮጵያ ፌደራል ዲሞክራሲያዊ ሪፐብሊክ መንግስት የሲቪል ሰርቪስ ሚኒስትር ዴኤታ ናቸው። በማዕከላችን ማትን ተመስገን የክልሉ ምክትል ርዕሰ መስተዳደር የሆኑት አቶ ሳኒ ረዲ የክልሉ ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ፣ በመቀጠልም የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል የብሔረሰቦች ምክር ቤት አፈ ጉባኤ አቶ ለማ ገዙ ነው ይመጣሉ። እሳቸውም ተሸላሚ ይሆናሉ ማለት ነው። ባዶ እጅ መጎናት የለበት መላባ ተገብቶ ሞቀየ ዞኖች ነው አንድ ላይ ነው አንድ ላይ ይሰኛል።
እንሰጣቸዋለን። አንድ ላይ እንሰጣቸዋለን። ኦካየ ኦሪሶሮቼ በመጨረሻም አቶ ኑረዲን ለክልሉ ርዕሰ መስተዳድር ለክቡር አቶ ደሴ ሽልማቱን ይሰጡናል። የዓላማ ውን ባህላዊ በባህላችንም በጣም እናመሰግናለን። በዓላማ ህዝብ ስም ለሰጣችሁ በክብሮት በጣም ነው እናመሰግነው። በጣም እንወዳቸዋለን። ከሰበንሲንሰሰው